አርእስተ ዜና። ኮሮና ቫይረስን ለመከላከል ምእመናን በቤታቸው ሆነው የጸሎትና ስግደት ስርዓትን እንዲያከናውኑ የሃይማኖት አባቶች ጥሪ አቀረቡ። በትግራይ ክልል ለተከታታይ 4 ቀናት በተካሄደው የቤት ለቤት ዳሰሳ 33 ተጠርጣሪዎች መገኘታቸው ተገለጸ። በኮሮና ቫይረስ የሞቱ አሜሪካውያን ቁጥር 35000 ሲደርስ የሥራ አጦች ቁጥር ደግሞ ከ22 ሚሊዮን በላይ ደርሷል። ሰላም ጤና ይስጥልን ተመልካቾቻችን እንደምን አላችሁ? ይህ ድምጽ ያነ ቴሌቪዥን ነው። ከሰዓቱ ዜናዎች ጋር ሸዊት አብርሃም። ኮሮና ቫይረስን ለመከላከል ምእመናን በቤታቸው ሆነው የጸሎትና የስግደት ስርዓትን እንዲያከናውኑ የሃይማኖት አባቶች ጥሪ ያቀረቡ። ራስንና ወገንን ከቫይረሱ ለመታደግ የጤና ባለሙያዎች የሚሰጧቸውን መመሪያዎች መተግበር ይገባልም ተብሏል። የሃይማኖት አባቶችን መልእክት ማሾ ንጉሰ እንደሚከተለው ታቀርባለች። የሚሰጡ የመከላከያ መመሪያዎችን በመተግበር የኮሮና ቫይረስ ወረርሽኝ መከላከል አለብን ሲሉ የሃይማኖት አባቶች ተናግረዋል። ሁሉ ዝፈልጥ እግዚአብሔር ለአና ንደቅ ሰባት ይጎድአናን በይጎድአን ሁሉን የሚያውቀው እግዚአብሔር ለኛ ለሰው ልጆች የሚጠቅመንና የማይጠቅመን የምንለይበት አእምሮ ለባዊ ነባቢትና ህያዊት የተባለች አገናዛቢ ነፍስ ሰጥቶናል። እንድንጠነቀቅም ነግሮናል። እግዚአብሔር ያውቃል በማለት ተነስተህ እሳት ላይ አትገባም፣ ተነስተህ ወደ ጎርፋት አብርሃም ከቤተሰቦች ተለይ አገርህም ጥለህ ሂድ ብሎ እግዚአብሔር አዘዘው። እንዴ ለምንድን ነው ከአገር የምወጣው? ለምንድን ነው ከቤተሰብ ሰብ የምለየው? አላለም። ከቤተሰቡም ተለየ፣ ከሀገርም ወጣ። ስለታዘዘ ግን ትልቅ ሀገር አወረሰው እግዚአብሔር። ስለዚህ እኛ ከታዘዝን ነገ ዓለማችን የእኛ ናት እች ዓለም። ዛሬ መታዘዝ አለብን። እሺ ብለን መደበቅ አለብን። ከዚህ መከራ መውጣት አለብን። እምቢ ብትሉ ግን ብታምፁ ሰይፍ ይበላችኋል። ኢሳይያስ 1 ቁጥር 19። የሃይማኖት አባቶቹ በተለይም ከትንሣኤ በዓል ጋር ተያይዞ በሚደረግ የጸሎትና የስግደት ስርዓት ቫይረሱን መከላከል በሚቻልበት መንገድ እንዲከወን አሳስበዋል። ዓርብ ስቅለት ይሁን ትንሣኤ ይሁን ከምት ቃል አምላክ ዝበሎ ስቅለትም ይሁን ትንሣኤ የእግዚአብሔር ቃል እንደሚለው እግዚአብሔር በምሕረት ዓይኑ እስኪመለከተን ድረስ በያለንበት ሆነን ወደ እግዚአብሔር ልንጸልይ ይገባል። ናብ እግዚአብሔር ክንጸልይ ይገባል። አባቶቻችንን እንመልከት እንጂ በባህታውያን በገዳም ያሉት በረሃ የወደቁት ምን ቤተክርስቲያን አላቸው እንዴ? እነሱ በረሃ ውስጥ ዘላለም በረሃ ውስጥ ወድቀው እኮ ነው የሚኖሩት። በረሃ ዋሻ ሆነው እኮ ነው ጸሎታቸውን የሚያደርሱት። እግዚኦ የሚሉት ለራሳቸው ሆነው ለዓለምም የሚበቁት ዋሻ ሆነው። ዋሻ ቤተ ክርስቲያን ካልሄዳችሁ አልሰማችሁም አይላቸውም እግዚአብሔር። ናይ መስቀል ቡራኬ ከዓ አብልል ኒሄናዮ ክበጽሐና ይኽእል። የመስቀል ቡራኬ ባለንበት ሊደርስ ይችላል። መስቀልም ይሁን ቤተ ክርስቲያን በውስጣችን ነው ያሉት። እምነታችን በውስጣችን ነው ያለው። ውሽጥና ልንሕዞ ነገር እዩ እምነትና ውሽጥና ይዘለው። እስካሁን በህብረተሰቡ እየተደረገ ያለው የመተጋገዝ እንቅስቃሴ በማመስገንም ይህንን ተጠናክሮ እንዲቀጥል ጠይቀዋል። አሁን ነው እግዚአብሔር ፈተናውን መወጣት ያለብን። የእግዚአብሔር ልጆች መሆናችንን የምናውቀው በአሁን ሰዓት ነው። በቃ ስንረዳዳ ነው። የታመሙ ስናግዝ ነው። እርስ በርስ አይዘው በርታ ስንባባል ነው በአሁን ሰዓት። እና ምስጋናም አለኝ በእውነት በኢትዮጵያ ደረጃ ገንዘባቸውን፣ ሀብታቸውን፣ ንብረታቸውን፣ ሆቴላቸውን ጭምር ሆስፒታላቸውም ጭምር ለመንግስት ሰጥተው ለሚታመሙ ሰዎች ለጊዜ አሁን ለመጣው ወረርሽኝ ለታመሙ ሰዎች ይሁን ብለው ፈቃደኛ ለሆኑት ሁሉ በኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም እጅጉን አመሰግናቸዋለሁኝ። እግዚአብሔር ከመከራ ይጠብቃቸው። ሁልና ህጋዊ ብዝሆነ ሁላችንም ከሚመለከተው ጋር በመነጋገር ህጋዊ በሆነ መልኩ ለተቸገሩ ወገኖች በማገዝ የስቅለትና የትንሣኤን በዓል ልናከብር ይገባል የሚል መልእክት ነው ያለኝ። ትንሣኤን ክነክብር ይግባ እናበልኩ እዚህ ዘለን ለማዓት መልእክትና ባካትኩም። ህብረተሰቡ የኮሮና ቫይረስ ስርጭትን ከመግታት አኳያ በእንስሳት እርድና ግብይት ላይ ጥንቃቄ ሊያደርግ ይገባል ተባለ። የአበርገለ የእንስሳት ሀብት ልማት የግል ማህበር ለበዓሉ ንጽህናውን የጠበቀ የእንስሳት እርድ በማካሄድ ለህብረተሰቡ ለማዳረስ አስፈላጊውን ዝግጅት እንዳጠናቀቀ አስታውቋል። ትዕግስት ያለሙ።
አብርገለ የእንሳት ሀብት ልማት የግል ማህበር አሁን ያጋጠመውን የኮሮና ቫይረስ ወረርሽኝን ለመከላከልና ለመቆጣጠር በሚያስችል መልኩ የእንስሳት እርድን በማከናወን ለደንበኞቹ አገልግሎት ለመስጠት መዘጋጀቱን የገለጹት የማህበሩ ስራ አስኪያጅ አቶ ተወልደ ገብረ ኢየሱስ ናቸው። ኮሮና ቫይረስ ጋር ካለው ሁኔታ የተለያዩ የቅድመ ዝግጅት ስራዎች በመስራት ላይ እንገኛለን። ከነዚህም መካከል አንዱ የንጽህና መጠበቂያ እቃዎች ሙሉ በሙሉ አዘጋጅተናል። የሙቀት መለኪያ ሰራተኛም ተገልጋይም ሲመጣ የሙቀት መለኪያ መሳሪያ ማዘጋጅተናል። እነዚህ በማዘጋጀት እንስሳዎች ሲመጡም እነዚህ እንስሳዎች ዲስኢንፌክት ተደርገው ኬሚካል ተረጭተዋቸው ከቆዩ በኋላ ወደ እርድ እንዲገቡ በማድረግ ላይ ሙሉ ዝግጅት አካሂደናል። ህብረተሰቡ በዘመናዊ መልኩ ንጽህናውን የተጠበቀና ህጋዊ ሂደትን የተከተለ የእርዳ አገልግሎት እንዲያገኝ ለማስቻልም በቂ ዝግጅት መደረጉን አክለዋል። አርብ ዕለት እንዲገቡ ከ24 ሰዓት በፊት ኬሚካል ስለሚረጣቸው በግና ፍየል ደግሞ እስከ ቅዳሜ ግማሽ ቀን እንዲገቡ ነው ያሰብን ያለነው። እንደ አበርገሌ የሽያጭ ስራውን ለማካሄድና ወደ ህብረተሰቡ ወረደ ብሎ ለማገልገል ያሰብን ምንድነው 4 ትኩስ ስጋ የሚሸጥባቸው ፍሬሽ ኮርነሮች አዘጋጅተናል። በእነዚህ ፍሬሽ ኮርነሮች ሙሉ የታረደ የበግና የፍየል ስጋና የበሬ ስጋ ለህብረተሰቡ ንጽህናው የጠበቀ አዘጋጅተን ለመከፋፈል ነው ተዘጋጅተን ያለ ነው። ህብረተሰቡ በእንስሳት ግብይት ወቅትም ሆነ በአጠቃቀሙ ላይ አስፈላጊውን ጥንቃቄ ሊያደርግ ይገባልም ሲሉ መልእክታቸውን አስተላልፈዋል። ክልሉ ኮማንድ ፖስት ጋር በመተሳሰር ላይ በመስራት ላይ እንገኛለን። የቁጠባ ኮማንድ ፖስቱ ዝርዝር ያፈጻጸም እቅድ አውጥቶ በመተግበር ላይ የሚገኝ ሲሆን እሱ በሚሰጠን ዳይሬክሽን መሰረት በቂ ዝግጅት እያደረግን የምንገኝ ሲሆንና ህብረተሰቡም ይህንን ተገንዝበው በእንስሳት ግብይትን ተገቢው ጥንቃቄ አድርጎ አስቀድሞ ለእርድ እንዲዘጋጁ እንስሳዎች እንዲያደርግ ነው በዚህ አጋጣሚ ለማሳሰብ የምወደው። በትግራይ ክልል ለተከታታይ 4 ቀናት በተካሄደው የቤት ለቤት ዳሰሳ 33 ተጠርጣሪዎች መገኘታቸው ተገለጸ። በዳሰሳው ህብረተሰቡ የኮሮና ቫይረስን በመከላከል ረገድ ግንዛቤውን ሊያሳድግ እንደሚገባ አመላካች መሆኑን የትግራይ ክልል ጤና ቢሮ ኃላፊ ዶክተር ሀጎስ ጎዲፋይ ገልጸዋል። የቤት ለቤት ዳሰሳው መጠናቀቁን የገለጹት ዶክተር ሀጎስ ጎዲፋይ ባህሪያዊ ለውጥ ለማምጣት በቀጣይ የቁሳቁስ አቅርቦትና ቀጣይ ስራዎችን መስራት እንደሚገባና የቤት ለቤት ዳሰሳውን መነሻ በማድረግ ሊታረሙ የሚገባ ቸው ክፍተቶች እንዳሉም ተናግረዋል። በቤት ለቤት ዳሰሳው የተጠረጠሩ 33 ግለሰቦችም ተለይተው የህክምና ክትትል እየተደረገላቸው ይገኛል ብለዋል። በትግራይ ክልል የኮሮና ቫይረስ ወረርሽኝን ለመከላከል የተለያዩ ስራዎች እየተሰሩ ሲሆን ይህንን የመከላከል ስራ በክልሉ ውስጥ ብቻ ሳይሆን ከክልሉ ውጪ ለሚመጡ ግለሰቦችም በለይቶ ማቆያ ለ14 ቀናት እንዲቆዩ እንዲደረግ መወሰኑ ይታወሳል። የትግራይ ክልል የሰማዕት ታጋይ ልጆች ማህበር የጀግና ልጅ የበለጠ ታሪክ ይሰራል በሚል መሪ ቃል በመቀለ የሚገኙ የለይቶ ማቆያ ስፍራ በሆኑት የመቀለ ዩኒቨርሲቲ እንስሳት ህክምና ኮሌጅና ቀላሚኖ ግቢ ተገኝተው የጸረ ተዋሲያን ርጭት አካሂደዋል። ርጭቱ የተካሄደው ከትግራይ ክልል እርሻና ገጠር ልማት ቢሮና ከትግራይ ክልል ጤና ቢሮ ጋር በመተባበር ሲሆን በቀጣይ የትግራይ ክልል ዞኖችና ወረዳዎች ከዚህ ልምድ በመውሰድ ሁሉም የሚመለከታቸው አካላት ርጭቱን አጠናክረው እንዲያስቀጥሉ የትግራይ ክልል የሰማዕት ታጋይ ልጆች ማህበር አስተባባሪዎች ጥሪ አቅርበዋል። ዘገባው የባልደረባችን አለነካሳ ነው። ማህበረሰቡ ለትንሳኤ በዓል በሚደረገው ግብይት መሰብሰብን በማስወገድና አካላዊ ርቀትን በመጠበቅ የኮሮና ቫይረስ ወረርሽኝን ለመከላከል የድርሻውን እንዲወጣ የመቀለ ከተማ ከንቲባ ኢንጂነር አርአያ ግርማይ ተናገሩ። ኢንጂነር አርአያ ይህንን ያሉት ክልሉ ቫይረሱን ለመከላከል ለሚያደርገው ጥረት ለማገዝ የግል ባለሀብቶች ለመቀለ ከተማ የሰጡትን ድጋፍ የርክክብ ስነ ስርዓት ላይ ነው። ክብርት ኃይሌ የኮሮና ቫይረስ ወረርሽኝ ለመክታት በሀገር እንዲሁም በክልል ደረጃ ለሚደረገው ርብርብ የተለያዩ ባለሀብቶችና ድርጅቶች ድጋፋቸውን እያደረጉ ነው። ለዚህም የተለያዩ የግል ባለሀብቶችና ማህበራት ለመቀለ ከተማ የሰጡት ድጋፍ የመቀለ ከተማ ከንቲባ ኢንጂነር አራያ ግርማይ ተረክበዋል። ኢንጂነር አራያ ይህ ድጋፍ እንደ ክልል ቫይረሱን ለመከላከል ለሚደረገው ጥረት ከፍተኛ አስተዋጽኦ እንዳለው ተናግረዋል። ለመቀለ ከተማ ብዙ ድጋፎች ተደርገዋል። ይሄ ለምናደርገው እንቅስቃሴ እጅግ በጣም ወሳኝ ነው።
ስለዚህ እንደዚህ አይነት ድጋፍ መከተል አለበት። ድጋፍ ሰጪ አካላት በበኩላቸው ይህንን ወረርሽኝ በመተባበርና በመተጋገዝ ቫይረሱን መከላከል እንደሚቻልና እንዳስፈላጊነቱ ድጋፋቸው ቀጣይ እንደሆነ ተናግረዋል። ህንጻ ከተሰራ ሰው ከሌለ ዋጋ የለውም። ስለዚህ ለዚህ ብለን ምንም ችግር ቢኖር አቅማችን በፈቀደ ድጋፍ ማድረግ አለብን ብለን ሀስበን እንዲያደረግ ነው። ለቀጣዩም እስካለን መቸስ እኛ ሁሉ ጊዜ ደጋፊዎችንን ይሄ ሳኒታይዘር በአሁኑ ጊዜ ማንኛውም የጤና ጣቢያ ወይም ሆስፒታል ማንኛውም የህብረተሰብ ክፍል ሊያገኘው የሚችል ምርት መሆኑንና በክልላችን ጤና ቢሮ ጥያቄ የተመረተ መሆኑን መግለጽ እወዳለሁ። ስለዚህ ለህብረተሰባችን አመት በዓል መብላት መጠጣት ሳይሆን የሚበላው የሚጠጣው ስትኖርና ጤና ሲኖር ስለሆነ ጤንነቱን ይህን ንጽህና በመጠበቅ አስፈላጊውን ጥንቃቄ እንዲያደርግ መልእክቴን ማስተላለፍ እፈልጋለሁ። ለመጪው ፋሲካ በዓል በሚደረግ ግብይት መሰባሰብን በማስወገድና አካላዊ ርቀትን በመጠበቅ ህዝቡ ራሱን እንዲጠብቅ ያሳሰቡት ኢንጂነር አራያ በገበያ ዙሪያ የወጣው የአስቸኳይ ጊዜ አዋጅ የሚያስፈጽም ኮሚቴ ተቋቁመዋል ብለዋል። ሰሞኑን የፋሲካ በዓል አለ። ስለዚህ በግብይት ወቅት የሚደረጉት እንቅስቃሴዎች፣ መሰባሰቦች በወጣው የአጭር ፕሮግራም ለዚህ የሚያስፈጽም ኮሚቴም ተቋቁመዋል። ግብይቱ ንክኪን በሚያስወግድ መሰባሰብን በሚያስወግድ መልኩ መፈጸም አለባቸው። ለዚህም የከተማው መስተዳድር አስፈላጊው ዝግጅት አድርገዋል። በመተግበር ላይ ያለ ክፍተቶች አሉ። እነዚህ ክፍተቶች መታረመች አለባቸው። በዋናነት በመሰባሰብ የሚመጣው አደጋ መቀነስ አለብን። በተጨማሪ በመቀለ ከተማ የዋሊያ በደሌና ሄኒኬን ቢራ ወኪል አቶ እያሱ ነጋ 2 የደረቅ ጭነት ማንትራክ መኪኖችና 50 ሺህ ብር እንዲሁም አቶ አባዲ አፍሮ 1 ሺህ ብር ድልብስና 1 ሺህ አንሶላ ድጋፍ ሰጥቷል። በመጨረሻ ተመልካቾቻችን የ7 ሰዓት የዜና ወጃችንን እዚህ ላይ አበቃን። ለመላው የክርስትና እምነት ተከታዮች መልካም የስቅለት በዓል እንዲሆንላችሁ ተመኘን። መልካም ቀን።